ተማሪው ግጥም ብሎ ምሳ ይበላል። ተማሪው የቴጌ ተማሪ ቤት ተማሪው ግጥም ብሎ ተማሪው ምሳ ይበላል። ሲበላ ልውል መኮንን ሄዱ ሲገቡ ሁሉም ተነስተዋል። ተማሪዎቹ ተሚበሉት ላይ ተነስተዋል ሁሉ አንዱ አጥቶ ብላ አንቺ የንጉስ ልጅ ሲመጣ ዝም ብለሽ ምትረፈጪው የተረፈቅሽው ዝም ብለሽ እኛ ስንነሳ ብለ ቀሰሷት። አሁን ተዝጌት ተፈጣሪ በታይ ማድ ነው ንጉስ እሱ መንግስት የሚያስተዳድረው በህል ነው አለች። ወደዛውን ሚስት አጫት እናገቧት ልውል መኮንን ማድ ንጉስ ነው ማለት ተዝጌር በታይ ማድ ንጉስ ነው ተዝጌር በታይ መንግስትም በህል ነው የሚያስተዳድረው ብላ ወዲያ ልውል መኮንን አጫት ሚስት አገቧት። እውቀት ሁሉ እውቀት